بسم الله ومن هو القدوس احد املاك امين እንደምን ዋላችሁ እንደምን ሰነበታችሁ ምህረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የተስፋ አምላክ የሚል ነው መዝሙር 60 በቅንፍ 61 ከቁጥር 1 እስከ 8 ያለውን በጸሎት መንፈስ ሆነን እናነባዋለን ለመዘምራን አለቃ በበገናዎች የዳዊት መዝሙር አምላክ ሆይ ልመናዬን ስማ ጸሎቴንም አድምጥ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮሃለሁ በድንጋይ ላይ ከፍ ከፍ አደረከኝ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ በድንኳንህ ለዘላለም እኖራለሁ በክንፎችህም ጥላ እጋረዳለሁ አቤቱ አንተ ስዕለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው ለንጉሥ ከቀን በላይ ቀን ትጨምራለህ ዓመታቱም ከትውልድ ወደ ትውልድ ይሆናሉ በእግዚአብሔር ፊት ለዘላለም ይኖራል ይጠብቁት ዘንድ ምህረትንና እውነትን አዘጋጅለት እንዲሁ ለስምህ ለዘላለም እዘምራለሁ ስዕለቴን ሁል ጊዜ እፈጽም ዘንድ ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን የተስፋ አምላክ የመጽናናት አምላክ የክብር አምላክ የእረፍት አምላክ የሰላም አምላክ ነህና አንተን እናመሰግናለን እግዚአብሔር ሆይ ስትናገር እንደ ፍጡራን አይደለም ስትመክርም እንደ መካሪዎች አይደለም ስታጽናናም እንደ አጽናኞች አይደለም ስታረጋጋም እንደሚያረጋጉት አይደለም አንተ ልዩ ነህና በእውነት እናመሰግናለን በቸርነት በምህረት በይቅርታ ብዛት በደላችንን ሁሉ ይቅር በለ ድካማችንን በጸጋ አግዘ ነፍሳችንን በተስፋ መርተ በፊትህ ስላኖርከን በፊትህ ስላቀረብከን ጌታ ሆይ እናመሰግናለን አሜን ጠብቆ ስላቀረበን ጸጋህ ምስጋና እናቀርባለን አሜን ረድቶ ስላቆመን ብርታትህ ምስጋና እናቀርባለን አሜን ሞልቶ ስላፈሰሰልን ያ ምህረትህ ምስጋና እናቀርባለን አሜን ደግፎ ስለያዘን ክንድህ ምስጋና እናቀርባለን አሜን ተናግሮ ስላሳረፈን ቃልህ ምስጋና እናቀርባለን አሜን ከዚህ ከበረሃ ከዋይ ዓለም ደግሞ ስለጠለለን ቤትህ በእውነት እናመሰግናለን አሜን እግዚአብሔር የዘላለም አምላክ ሆይ ድምጽህን ዛሬም ስለምታሰማ ዛሬም ደግሞ ጌታው የቃልህ ምስክሮችን ስለምታስነሳ ልባዊ ምስጋና እናቀርብልሃለን አሜን እንደ ቸርነትህ ባሪያዎችን ደግሞ ተስፋችንን እንድትደግፍ ተስፋህን ደግሞ እንድትሞላን ጌታ ሆይ ባንተ ደስ እንዲለን የደስታ ጉልበትን እንድትሰጠን ጌታ ሆይ እንማልድሃለን አሜን ጌታ ሆይ ከምንሰማው ቃልህ የተነሳ ለህይወታችን መባረክ ለኑሯችን እረፍት ለሚያዩን ሁሉ ሞገስ እንድንሆንን ለምንሃለን አሜን ባንድ ልጅ በኢየሱስ ክርስቶስ ወርሶ ያለ ክብር ጽን ለአንተ ይገባሃል አሜን ቅርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን እግዚአብሔር ይመስገን የትምህርታችን ርዕስ የተስፋ አምላክ የሚል ነው ከእግዚአብሔር ብቻ የሚገኙ ጸጋዎች አሉ። አንዳንድ ስጦታዎች ምናልባት ከሰዎች የምንካፈላቸው ቢሆኑ እንኳ እግዚአብሔር እንደሚሰጠን ግን አይሆኑም። እግዚአብሔር ለሰው ልጆች ከሚሰጣቸው ስጦታዎች ከሚያካፍላቸው በረከቶች አንዱ ምንድነው ስንል ተስፋ ነው። በእያንዳንዱ ቀን ውስጥ የቀኑ ትግል አለ። ቀኑ በረከት ሆኖ ሲሰጠን ቀኑን ደግሞ የሚሞግት የራሱ ትግል አለው። ለዚህ ነው የትላንትና ፈተናችን ሌላ የዛሬ ፈተናችን ሌላ የሚሆነው። ቀኑ የራሱ የሆነ ምን ስላለው ነው? ትግል ስላለው ነው። በህይወት ላይ ተግዳሮቶችን ወይም የኑሮ ትግሎችን እንደ አደጋ የምንመለከት ከሆነ ዘመናችን በሙሉ ድንጋጤ ነው የሚሆነው።
አንዳንድ ነገሮች መሆን ስላለባቸው የሚሆኑ ናቸው። አንዳንድ ነገሮች መሆን ስላለባቸው የሚሆኑ ነገሮች ናቸው። ስለዚህ ተግዳሮቶችን የህይወት ትግሎችን እንደ አደጋ ከመመልከት አንዱ የህይወት ክፍል መሆኑን መረዳት ያስፈልጋል። እግዚአብሔር በዚህ ሁሉ የህይወት ትግል ውስጥ ለልጆቹ የሚሰጠው አንድ ነገር አለ። እርሱ ተስፋ ነው። ለምን ስንል ትግሎቻችን በቀጥታ የሚጎዱት ተስፋችንን ነው። ትግሎቻችን በቀጥታ የሚጎዱት ምናችንን ነው? ተስፋችንን ነው። ተስፋ ማለት ያየሁት ጋር እደርሳለሁ ብሎ ያለምኩትን እነካለሁ ብሎ በጉልበት በግለት መቆም ነው። በመነሻችንና በመድረሻችን መካከል ብዙ ትግል አለ። ትግሉ አንድ ነገርን ያመጣል፣ ተስፋ መቁረጥን። እግዚአብሔር ተስፋን ባያድስ ኖሮ ሰው አይኖርም ነበር። አንድ የሚባል ነገር አለ። የሰው ልጅ 40 ቀን ያለ ምግብ ወይም ያለ እንጀራ፣ 7 ቀን ያለ ውሃ፣ 8 ደቂቃ ያለ አየር፣ አንድ ቅጽበት ያለ ተስፋ አይኖርም የሚባል። ስለዚህ ተስፋ ከሌለን አንድ ሰከንድ ረጅም ናት። በሕይወታችን ካሳለፍናቸው መራራ ቀኖች አንዱ ተስፋን የጣልንበት ቀን ነው። ተስፋን የጣለ ሰው መብራት ቢበራም ለእርሱ ጨለማ ነው። ፀሐይ ቢወጣም ለእርሱ ግርዶሽ ነው። ተስፋን የጣለ ሰው ሜዳው ለእርሱ አቀበት ሆኖ ነው የሚታየው። ሜዳው ገደል ሆኖ ነው የሚታየው። ተስፋን የጣለ ሰው ሳይሞት በሞት ቀጠና ውስጥ ያለ ሰው ነው። እግዚአብሔር እንደዚህ ባሉ ጭጋጋማ ቀኖች፣ ነገን አላሳይ በሚሉ ግርዶሾች ውስጥ አንድ ነገር ይሰጣል፣ ተስፋን። ባለንበት ዘመን ላይ ብዙ የሰው ልጆች ተስፋቸው እየተጎዳ ይመስላል። ይልቁንም ገና ሕይወትን በጅምር የሚጋፈጡ ልጆች፣ ወጣቶች ተስፋቸው ሲመናመን እናያለን። ለምንድን ነው ስንል ድጋሚ የመሞከር ፍላጎት በትውልዳችን ላይ የለም። ትውልዳችን ሁሉ ነገር ምቹ እንዲሆንለት ነው የሚፈልገው። ሕይወትን ያለ ትግል ነው መቀበል የሚፈልገው። ትግል ውጣ ውረድ በወላጆቹ ያበቃ፣ እርሱ ግን በደስታና በምቾት ብቻ እንዲኖር የተፈረደለት አድርጎ ነው የሚያስበው። ስለዚህ በቀላሉ ስሜቱ ይጎዳል፣ በቀላሉ ተስፋውን ይጥላል። የዚህ ችግር ምንድን ነው ስንል የመጀመሪያው ልጆችን ከእግዚአብሔር ጋር አጣብቆ ማሳደግ አለመቻል ነው። ለልጆቻችን ጥሩ ትምህርት ቤት ብቻ አይደለም፣ ከጥሩ በላይ የሆነው የእግዚአብሔር ቃል ያስፈልጋቸዋል። የትኛውም ወላጅ በደግነቱ ለልጁ የማያሟላው ነገር አለ፣ እግዚአብሔር የሚሰጠውን መጽናናት፣ እግዚአብሔር የሚሰጠውን ደስታ፣ እግዚአብሔር የሚሰጠውን የልብ መረጋጋት፣ እግዚአብሔር የሚሰጠውን የሰከነ ሕይወት፣ እግዚአብሔር የሚሰጠውን የተለወጠ ማንነት ማንም ወላጅ ለልጁ መስጠት አይችልም። ስለዚህ ልጆችን ከእግዚአብሔር ጋር አጣብቀን ካላሳደግናቸው ተስፋቸው እየተጎዳ ነው የሚመጣው። ይሄ ብቻ አይደለም ወገኖቼ፣
ከህይወት ትግል ነጥለን ስናሳድጋቸው ከህይወት ጥያቄ ነጥለን ስናሳድጋቸው በሁሉ ነገር በጥያቄዎቻቸው ሁሉ መላጆች እኛ ስንሆን ችግር የሌለበት ዓለም ንጹህ አየር ብቻ ያለበትን አካባቢ ልገንባላችሁ ስንላቸው የራሳቸውን ኑሮ እንዳይኖሩ እናደርጋቸዋለን። በግርዶሽ የሚኖሩ ልጆች ግርዶሹ ሲነሳና ከህይወት ጋር ሲጋፈጡ መኖር ያቀታቸዋል። ልጆቻችሁን ስታሳድጉ ያለናንተ በእግዚአብሔር ታምኑ መኖር እንዲችሉ አርጋችሁ ማሳደግ አለባችሁ። ወገኖቼ ወላጅ ልጁን የሚገለውን ያህል ማህበረሰብ አይገለው። በዚህ ዓለም ላይ ከልጆቻችን ጋር የምናሳልፈው ጊዜ በጣም ውስን ነው፣ በጣም ጥቂት ነው። ሰፊውን ዘመናቸውን የሚኖሩት ከራሳቸውና ከማህበረሰቡ ጋር ነው። ስለዚህ ራሳቸውን ችለው እንዲቆሙ አድርገን ማሳደግ አለብን። ተስፋቸውን በእግዚአብሔር ላይ እንዲመሰርቱ አድርገን ማሳደግ መቻል አለብን። ምክንያቱም የእናንተ አቅርቦት ለጊዜው እንጂ ለዘለቄታው አይደለም። ሁል ቀን አንጥፎ የሚያስተኛቸው የለም። ሁል ቀን አባብሎ የሚያስተኛቸው የለም። ሁል ቀን ተኩሶ የሚያለብሳቸው የለም። ሁል ቀን በጥፋታቸው የሚሸፍንላቸው የለም። ስለዚህ የሌለ ዓለም ለልጆቻችን መመስረት ተስፋቸውን እንዲጎዳ የሚያደርገን ነው። ልብሳቸውን እንኳን እንዲያጥሩን ሳሳለን ወገኖቼ፣ ልጆቻችንን እየገደልናቸው ነው ያለነው። ማናቸው የኛ ልጆች? የማን ልጆች ናቸው ወገኖቼ? ወላጁ ያጠበ ልጁ የማያጥብበት ምክንያቱ ምንድነው? ራሳቸውን ችለው እንዲቆሙ ካላደረግን ተስፋቸው እየተመታ ይመጣል። ምክንያቱም በዚህ ዓለም ላይ እኛ እያየንላቸው አይኖሩ፣ እኛ እየሰማንላቸው ማትኖሩ። የራሳቸው አይን አለ፣ የራሳቸው ጆሮ አለ፣ የራሳቸው አስተሳሰብ አለ። ስለዚህ እውነቱን ብቻ ማሳየት ነው፣ መንገዱን ብቻ ማሳየት ነው። እንደ ጋሪ ፈረስ ቀኝና ግራውን ስለከለልንላቸው ልጆች አይለወጡም፣ ልጆች ብርቱ አይሆኑም። ህይወቱ የራሳቸው መሆኑን ልናስገነዝባቸው ይገባል። ህይወቱ የራሳቸው መሆኑን ካልተገነዘቡ የሚኖሩት እያስፈራሩን ነው እንጂ ለኛ መጽናናት ጉልበት እየሆኑ አይመጡም። ስለዚህ ትውልዳችንን ስንመለከት ካለፉት ዘመናቶች ይልቅ ትንሽ ተስፋው ይላላ ቶሎ የሚደነግጥ ትውልድ ነው። ለምንድን ነው ስንል ያሉት ወላጆች በልጆች ላይ ይደርስ ከነበሩ አንዳንድ አሰቃቂ ነገሮች የተነሳ ለልጆቻቸው በጣም ስስ እየሆኑ መጥተዋል። በጣም ፈሪ እየሆኑ መጥተዋል። አንዳንድ ወላጆች ደግሞ ለነሱ ያልተሟላውን ለልጆቻቸው በድርብ ስለሚያቀርቡ ልጆቹ የሁለት ድርሻ ያስጨነቃቸው ይመጣሉ። ስለዚህ እንዳይበረቱ እንቅፋት እንሆነባቸዋለን። ራሳቸውን ችለው እንዳይቆሙ እንቅፋት እንሆነባቸዋለን። በእግዚአብሔር እንዳይታመኑ እንቅፋት እንሆነባቸዋለን። እያንዳንዱ በየቀኑ የምንነግራቸው ፍርሃት እምነታቸውን እየነካን የሚመጣው እግዚአብሔር አምላክህ ነው በሰላም ተሰማራ ብለን ልጆቻችንን በድፍረት መሸኘት አለብን። በብዙ ነገር የምናምን በልጆቻችን ግን እምነት የለንም። እግዚአብሔርን በብዙ ነገር እናምነዋለን፣ ልጆቻችንን በሚመለከት ግን አምላክ እኛ ነን። ልጆቻችንን በሚመለከት ጠባቂ እኛ ነን። ስለዚህ ወገኖቼ ትውልዳችን ከመቼውም ጊዜ ይልቅ ተስፋው እየተጎዳ ያለ ይመስላል። እግዚአብሔር ግን የተስፋ አምላክ ነው። እግዚአብሔር የትውልድ ብርሃን ነው። ትውልዳችን የዋህ ትውልድ ነው፣ መንገድ የሚያሳየውን ያላገኘው። ትውልዳችን ደግ ትውልድ ነው፣ እውነቱን የሚመርጥለት፣ እውነቱን የሚያሳየው፣ እውነቱን የሚያስተምረውን ያጣው። ስለዚህ እግዚአብሔርን የሚፈልግ ይህ ትውልድ እግዚአብሔር እንደሚባርከው እናምናለን። እግዚአብሔር ይመስገን። በእውነት ስናይ ወጣቶቹ
ሲያዝኑ እናያለን። ወገኖቼ ሲሰጡ እንኳ በትንሽ አይደለም፣ በብዙ ቸርነት ነው የሚሰጡት፣ በብዙ ደግነት ነው የሚሰጡት። ይራራሉ፣ የተጎዳ ሲያይ ያለቅሳሉ። እንዲህ ያለ ትውልድ ለእግዚአብሔር ማቅረብ አለብን ወገኖቼ። እንዲህ ያለ ትውልድ አይገኝም። ከብዙ ዘመን በኋላ ነው ብልጭ የሚለው። ይልቁንም ወጣትን በሚመለከት በቤተ እግዚአብሔር የምናየው በኢትዮጵያ ውስጥ ነው። በብዙ ዓለማት ላይ በትልልቅ ካቴድራሎች የወጣት ረሃብ አለ፣ የወጣት ረሃብ አለ። በሀገራችን አረጋውያን ወደ ኋላ ሲሉ፣ ወጣቶች ግን ወደ እግዚአብሔር ሲጠጉ ነው የምናየው። የእግዚአብሔርን ቃል የሚራቡ የእግዚአብሔርን ቃል የሚናፍቁ ወጣቶች ናቸው። ያለ ሰብሳቢ የተሰበሰቡ እየተገፉ እንኳ ወደ እግዚአብሔር ቤት የሚመጡ። ስለዚህ ወገኖቼ እግዚአብሔር ከተቆጣም በዚህ ትውልድ ሳይቆጣን አይቀርም። እየፈለገ መንገድ ምሩኝ እያለ ቸለል ስላል ነው። አዎ እግዚአብሔር የተስፋ አምላክ ነው፣ የተስፋ አምላክ ነው። ምንድን ነው ተስፋ? ባነበብነው ክፍል ላይ ስለ ተስፋ መቁረጥ ነው የሚናገረው። ምናልባት በብዙ ህይወታችን ተስፋ ቆርጠን ሊሆን ይችላል። ተስፋ መቁረጥ የጀመሩትን ለመጨረስ አቅም ማጣት ነው። ምንድን ነው ተስፋ መቁረጥ? ነገ ፍጹም አልታይ ብሎ ጨለማ ሲሆን ነው። ስለዚህ በጅምራችንና በፍጻሜው መካከል ያለ አንድ እንቅፋት አለ። እሱ ምንድን ነው? ቀቢጸ ተስፋ ነው። አንዳንዴ በራሳችን ፍጹም ተስፋ እንቆርጣለን። አንዳንዴ በሰዎች ፍጹም ተስፋ እንቆርጣለን። አንዳንዴ በልጆቻችን ተስፋ እንቆርጣለን። አንዳንድ ጊዜ በመንፈሳውያን ሰዎች ተስፋ እንቆርጣለን። አንዳንዴ በአገልግሎታችን ተስፋ እንቆርጣለን። አንዳንዴ በሀገራችን ተስፋ እንቆርጣለን። አንዳንዴ በፖለቲካው ተስፋ እንቆርጣለን። ብዙ አይነት ተስፋ መቁረጦች አሉ። ልብ አድርጉ፣ ሰይጣን ሀብታችሁን እየቀማ አይደለም የሚፈታተናችሁ፣ እውቀታችሁን እየወሰደ አይደለም የሚሞግታችሁ፣ ተስፋችሁን እየመታ ነው። ተስፋውን የጣለ ሰው፣ ተስፋው የተጎዳበት ሰው የተገዘገዘ ዛፍ ነው። ሳይነኩት ይወድቃል፣ ሳይደገፉት ይወድቃል። ስለዚህ ሰይጣን በመጀመሪያ የሚያጠቃው ምናችንን ነው ስንል ተስፋችንን ነው። አዎ ሁኔታዎች ተስፋ አይሆኑም። ርዕዮተ ዓለሞች ተስፋ አይሆኑም። ሰዎች ተስፋ አይሆኑም። የምናገለግላቸውም ተስፋ አይሆኑም። ልጆቻችንም ተስፋ አይሆኑም። ትዳራችንም ተስፋ አይሆንም። እግዚአብሔር ግን የተስፋ አምላክ ነው። ቤታችሁ የሚጸናው በተመሰረተበት ነገር የጥንካሬ ልክ ነው። በአሸዋ ከተመሰረተ መናዱ አይቀርም። በአለት ከተመሰረተ ግን ጽኑ ነው። ስለዚህ ቤት የሚቆመው በውበቱ አይደለም። ቤት የሚቆመው በመሰረቱ ነው። ተስፋችሁን የመሰረታችሁት በምን ላይ ነው? በራሳችሁ ላይ ነው? በራሳችሁ ላይ ነው? ይሄ ራሳችሁ አንዳንድ ጊዜ የምትወዱትን እየተዋችሁ የማትወዱትን እንድታደርጉ የሚያደርጋችሁ ነው። ሰዎች ሊያናድዷችሁ ይችላሉ። የሚያጸጽታችሁ ግን ራሳችሁ ነው። በምንድን ነው ተስፋችንን የመሰረት ነው? በልጆቻችን ላይ ነው? በወዳጆቻችን ላይ ነው? ባየናቸው ቁጥር ተስፋ እያስቆረጡን ይመጣሉ። ወገኖቼ ከሰው ጋር የምንኖረው በድርብቡ ስናየው ነው። በሙሉነት ስናየው ወዳጃችን ራሱ ብዙን እናገኝበታለን። ሰውን በእግዚአብሔር ካላየነው፣ ሰውን በራሱ ካየነው እንደክማለን። እንኳን ሰውን አይደለም ራስንም በክርስቶስ ካላዩት መቀበል ይከብዳል። ስለዚህ ተስፋችንን ጽኑም የላላም የሚያደርገው የተመሰረተበት ነገር ነው። እግዚአብሔር የተስፋ አምላክ ነው። በአንድ ስፍራ ላይ በተስፋ መራቸው አልፈሩምም ይላል። ስለዚህ እግዚአብሔር የሚመራ አምላክ ነው። የሚመራው በምንድን ነው? በተስፋ ነው። እግዚአብሔር በተስፋ ከመራን ምን የለም ማለት ነው? ፍርሃት የለም።
የነገ ስጋት የለም ተስፋ መቁረጥ ምንድነው ባነበብነው ክፍል ላይ ስለ ተስፋ መቁረጥ ነው የሚናገረው ተስፋ መቁረጥ ሁሉንም የኑሮ ደረጃ የሚነካ ነው ምክንያቱም ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮሃለሁ የሚለው ማን ነው ንጉስ ዳዊት ነው ስለዚህ ተስፋ መቁረጥ ከሎሬ እስከ ንጉስ ከመሆር እስከ መሃይም የሚነካ ነው ይሄ ብቻ አይደለም ቅዱሳንንም ጭምር የሚነካ ነው ኤልያስ ተስፋ ቆርጦ ነበር ተስፋ ቆርጦ ውሰደኝ እኔ ከአባቶች አልበልጥም ብሎ ነበር ምክንያቱም ተስፋ ከሌለ የመራመድ ጉልበት የለም ተስፋ ከሌለ እያንዳንዱ ሰከንድ ዓመት ያህል ነው ውሰደኝ እኔ ከአባቶች አልበልጥም አለ ኤልያስ ተስፋ ቆርጦ ነበር ነብዩ ዳዊት ተስፋ ቆርጦ ነበር እግዚአብሔር ግን ተስፋ ያድሳል ስለዚህ ወገኖቼ ተስፋ በመቁረጣችሁ አደንግጡ ተስፋ ቆርጣችሁ ግን አትቁሩ ተስፋ መቁረጣችሁ የሰውነታችሁ ልክ ነው ያቅማችሁ መጠን ነው እግዚአብሔር ግን ተስፋን የሚያድስ አምላክ ነው ተስፋ መቁረጣችሁን ዝም ብላችሁ አታዳምጡት ተስፋን ወደሚሰጥ አምላክ ልመናችሁን አቅርቡ ምክንያቱም ተስፋ መቁረጥ በጸሎት ካልገደብ ነው በእግዚአብሔር ቃል ካልገደብ ነው በምክር ካልገደብ ነው ወደ አዘቅት ነው ይዞን የሚሄደው ወደ አዘቅት ነው ይዞን የሚሄደው ሰው ተስፋ እየቆረጠ ሲመጣ ሐሰተኛ እርካታን ከኃጢአት መፈለግ ይጀምራል ሰው ተስፋ እየቆረጠ ሲመጣ ሁሉንም ነገር ሞክራውለው ማለት ይጀምራል ስለዚህ በጽድቅ ለመኖርም በቅድስና ለማበብም ተስፋ ያስፈልጋል በዚህ በእስር ቤቶች አካባቢ የቁጥር እስረኞች አሉ 10 አመት 20 አመት የተፈረደባቸው የሞት እስረኞች ፍርደኞች ደግሞ አሉ ብዙ ጊዜ የቁጥር ፍርደኞች 25 አመት ቢፈረድባቸው አንድ ቀን ወጣለው ብሎ ስለሚያስቡ ከተጣሉት ጋር ይታረቃሉ ትንሽ ስራ እየሰሩ ገንዘብ ያጠራቅማሉ ከብዙዎች ጋር ወዳጅነት ለመመስረት ይፈልጋሉ በተልእኮ ትምህርታቸውን ያሳድጋሉ የሞት ፍርደኞች ግን ከዚህ ሁሉ ነፃ ናቸው ወገኖቼ ሰው እንዲማር ሰው እንዲሰራ ሰው ይቅርታ እንዲያደርግ ሰው እንዲራመድ የሚያደርገው ምንድነው ተስፋ ነው ተስፋ ነው ስለዚህ ተስፋ መቁረጥ በውስጣችን የምናዳምጠው የሞት ድምጽ ነው ይሄንን የሞት ድምጽ የሚሽር አንድ የህይወት ድምጽ አለ እሱ የእግዚአብሔር ቃል ነው እግዚአብሔር ይመስገን ሰዎች ከተስፋ መቁረጣቸው ለማምለጥ በጩኸቱ ዙ መደበቅ ይፈልጋሉ ይሄ የበለጠ ቀቢጸ ተስፋን የሚያመጣ ነው ስሜታዊ መደለያዎች ተስፋ ይሰጡ ተስፋ የእውነት ውጤት ነው በእግዚአብሔር ቃል ነው ተስፋ የምናገኘው ከእግዚአብሔር ጋር ህብረት በማድረግ ነው የተስፋችን ጉልበት እንደገና የሚያንሰራራው ተስፋ መቁረጥ ታዲያ ምንድነው? ነብዩ በዚህ ክፍል ላይ ይገልጻዋል። ለፓሩ ይሄ ሰው የጸሎት ሰው ነው። ይሄ ሰው የመዝሙር ሰራዊት ነው። ይሄ ሰው ንጉስ ነው። ግን ልቡ ምን ብሏል? ተስፋ ቆርጧል። መንፈሳውያን ሰዎች ሆናችሁ እየጸለያችሁ እየዘመራችሁ የእግዚአብሔርን ቃል እየሰማችሁ የአምላክን ቃል እየመሰከራችሁ ተስፋ ልትቆርጡ ትችላላችሁ። ይህ ምን ያስደነግጣችኋል? የምትኖሩበትን ዓለም እኮ ነው እያያችሁ ያላችሁት። ይህ ምን ያስበረግጋችኋል ወገኖቼ? ተስፋችሁ በማን እንደሚቀጠል ማሰብ እሱ ይበቃችኋል። ለምን ተስፋ እንደቆረጣችሁ ከማሰብ ተስፋችሁን ማን እንደሚቀጥል ማወቅ ይሻላችኋል።
የእግዚአብሔር ሰው ችግር ላይ ዘገየም ወደ መፍቴ ይፈጥናል። ታዲያ ቀቢጸ ተስፋ ምንድነው? ወገኖቼ በዘመናት የነበሩ ብዙ የእግዚአብሔር ሰዎች ተስፋ እንደቆረጡ ተጽፏል። የተጻፈልን እነሱን ለማሳጣት አይደለም፣ ተስፋ በቆረጥን ጊዜ ህይወታቸው መጽናኛ እንዲሆነን ነው። ቅዱስ ያሬድን ታስታውሱ ከሆነ ትልቁ ኢትዮጵያዊ ባለቅኔ፣ ትልቁ የመዝሙር ደራሲ፣ ዛሬ በዓለም ላይ የሚገኘው ዜማ ሁሉ ከቅዱስ ያሬድ ኖታ ያወጣ አይደለም። ይሄ ሰው ትልቅ ሰው፣ እግዚአብሔር የሰራበት ሰው፣ ለእግዚአብሔር የተለየ ሽብሸባ ያዘጋጀ ሰው፣ በእውነት ከዘፈን ጋር የማይቀላቀል ለእግዚአብሔር የተለየ ዜማ ያዘጋጀ ሰው፣ ከዘፈን ጋር የማይዋረስ ይሄ ባለቅኔ ብሉያት አዲሳትን በዜማ የተቀኘ ሰው ሲጀምር ትምህርት አልገባህ ብሎት 6 ዓመት ሙሉ የሞከረ መጨረሻ ተስፋ ቆርጦ የተሰደደ ሰው ነው። ተስፋ ቆርጦ ሲጓዝ አንዲት ዛፍ ስር ቁጭ አለ። ባትኩሩዝ ብሎ ይመለከታል። ከዚህ በኋላ የጀመረውን ነገር ለመቀጠል ፍላጎት የለውም። ቁጭ ብሎ ሲመለከት አንዲት ትል ዛፍ ላይ ትወጣለች፣ ትወድቃለች፣ ትወጣለች፣ ትወድቃለች፣ ትወጣለች፣ ትወድቃለች። ሐሳቧ ዛፉ ላይ ወጣ ፍሬ መብላት ነው። 6 ጊዜ ሞክራ በ7ኛው ወጣ ያሰበችውን ፍሬ በላች። እግዚአብሔር በትል አስተማረው። እኔ ከእርሷ ይልቅ ተስፋ ያለኝ ነኝ አለ። ተመለሰ ወደ ትምህርት ገበታው። እግዚአብሔር አይምሮን አበራለት። የሰማይ ዜማ ተገለጠለት። ወገኖቼ ዜማን በኖታ ማቀናበር ምናልባት የተጀመረው ከ15ኛ ክፍለ ዘመን በኋላ ነው። ያሬድ በ6ኛው ክፍለ ዘመን ዜማን በኖታ አቀናብሯል። የጥንታዊ የዜማ ስልጣኔ መነሻ ነው የሆነው። እግዚአብሔር የዚህን ሰው ተስፋ በትል አደሰው። እግዚአብሔር ይመስገን። የእግዚአብሔር ሰዎች በብዙ ሙግት አይደለም የሚማሩት፣ በትንሽ ነገር እግዚአብሔር ያስተምራቸዋል። ልባቸው ለመማር ቅርብ ነው። መንፈሳዊነት ማለት ይሄው ነው ወገኖቼ። ለመማር ቅርብ መሆን ነው። ለመጽናናት ቅርብ መሆን ነው። ስለዚህ በዘመናት ብዙ የእግዚአብሔር ሰዎች ከዚህ ውስጣዊ ቁጣ ድነዋል። ውስጣዊ ቁጣ ምንድን ነው? ቀቢጸ ተስፋ ነው። ቀቢጸ ተስፋ ነው። አንዳንድ ሰዎች ተስፋ በመቁረጥ ከሰው ተገልለው ለመኖር ወስነዋል። ግን ወገኖቼ የሚያበሳጨን ነገር ያለው በደጅ ሳይሆን በውስጣችን ነው። ከሰዎች ጋር የሚኖር አንድ ሰው ነበረ። በሁሉ ነገር ይበሳጫል፣ በሁሉ ነገር ይጣላል። በመጨረሻ ከሰው ጋር ባልኖርስ ብሎ ገደም ገባ። ጨው ባለ በረሃ አንዲት የውሃ ማሰሮ ይዞ ገባ። ከዋሻው አጠገብ ወንዝ አለ፣ ምንጭ አለ። ከዛ እየቀዳ ይታጠባል፣ ከዛ እየቀዳ ይጠጣል። የብቸኝነት ኑሮውን ጀመረ። ተስፋ ከሚያስቆርጡት ሰዎች ለመዳን አንድ ቀን ያችን ገንቦ ቁጭ ሲያደርጋት በደንብ ባልያዘች ኑሮ ክምብል አለች። የቀዳ ውሃ ምን አለ ተደፋ። በዚህ ጊዜ ይበሳጭና ዱላ አንስቶ ሀይ ሲላት ከሻለች። የሚያበሳጨኝ ሰው የለም፣ ለምን ተበሳጨሁ? ለካ የሚያበሳጩኝ በዙሪያ አይደለም ያሉት፣ በውስጤ ነው ያለው። እግዚአብሔር ቁጣዬን አንሳልኝ ብሎ ወደ ተወው ኑሮ ተመለሰ። ወገኖቼ በዙሪያችን ተስፋ የሚያስቆርጡ ሰዎች ስላሉ አይደለም፣ ውስጣችን ለቀቢጸ ተስፋ ስለተሸነፈ ነው ተስፋ የምንቆርጠው። የሚያስቆጡ ሰዎች በሌሉበትም መቆጣት አለ። ተስፋ የሚያስቆርጡ ሰዎች በሌሉበትም ቀቢጸ ተስፋ ይኖራል። ስለዚህ ከምቹ አካባቢ በላይ ልባችንን ምቹ ማድረግ ይገባናል። አዎ ተስፋ መቁረጥ ምንድን ነው? በመዝሙር 60 ላይ ቀቢጸ ተስፋ ምን እንደሆነ ይነግረናል። ቀቢጸ ተስፋ የመገለል ስሜት ነው። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮሃለሁ የሚለው
ይህንን መዝሙር የሚዘምረው መዝሙረኛ የሚኖረው በማእከለ ምድር በኢየሩሳሌም ነው። ግን በስሜቱ በደረሰበት ቀቢጸ ተስፋ የሚሰማው የምድር ጥግ ላይ እንዳለ ነው። ስለዚህ ቀቢጸ ተስፋ በውስጥ የመገለል ስሜት ነው። ማንም አይፈልግህ። ማንም ስለአንተ ግድ አይለው። ብትወርቅ ብትነሳ ለአንተ ያለው አንተ ብቻ ነህ። አንተ የተረሳ ሰው ነህ የሚል ሐሰተኛ ድምጽ ነው። ሰዎች ይህንን ቀቢጸ ተስፋ ለማቋረጥ ቢያጽናኑ እንኳ ሐሰተኛ ድምጽ እንደሆነ ነው የሚሰማን። ለምን ስንል የመገለል ስሜታችንን እናምነዋለን። ስለዚህ ቀቢጸ ተስፋ ድምጽ አለው ማለት ነው። ድምጽ አለው፣ ያዋራል። ሁለተኛ ቀቢጸ ተስፋ ምንድን ነው ስንል መቆሚያ ማጣት ነው። ምክንያቱም በዚህ ክፍል ላይ በድንጋይ ላይ ከፍ ከፍ አደረከኝ ይላል። መቆሚያ አጥቼ ነበረ፣ ሁሉም ነገር ከድጡ ወደ ማጡ እየሆነብኝ ነበረ፣ ረግረግ ውስጥ ነበርኩኝ፣ አሁን ግን እግሮቼ የሚጸኑበት መቆሚያ ሰጠኸኝ። በድንጋይ ላይ ምን አደረከኝ? ከፍ ከፍ አደረከኝ ይላል። ስለዚህ ቀቢጸ ተስፋ መቆሚያ ያሳጣል። ቀቢጸ ተስፋ ያለባቸው ሰዎች ሄደው አይጠጉ። ቀቢጸ ተስፋ ውስጣቸው የገባ ሰዎች አንዱን ሰው አሁን ያገኛሉ፣ እሱም ይሰለቻቸዋል፣ እንደገና ሌላ ይቀይ፣ እሱም ይሰለቻቸዋል፣ አሁንም ይቀይ፣ ይሰለቻቸዋል። ማንም ውስጣቸው አይገባም። ትምህርት ውስጣቸው አይገባም። የእግዚአብሔር ቃል ውስጣቸው አይገባም። ከሃይማኖት ሃይማኖት መለዋወጥ ነው የሚፈልጉት። ከጉባኤ ጉባኤ መቀየር ነው የሚፈልጉት። ከአስተማሪ አስተማሪ መቀየር ነው የሚፈልጉት። ቀቢጸ ተስፋ መቆሚያ የለውም። መቆሚያ ማጣት ነው። እግዚአብሔር ግን ያንን ሲያነሳ እግር ድንጋይ ላይ ይቆማል። እግዚአብሔር ይመስገን። ሶስተኛ የመሰደድ ስሜት ነው። በዚሁ ክፍል ላይ ጽኑ ግንብ በጠላት ፊት ይላል። ስለዚህ ቀቢጸ ተስፋ በውስጡ ያለበት ሰው ውስጡ ምን እያለ ነው ያለው? እየተሳደደ ነው ያለው፣ እየተሯሯጠ ነው ያለው። መጠጊያ ፍለጋ፣ የሚያነጋግር ሰው ፍለጋ፣ አንተ እኮ ዋጋ አለ የሚለው ሰው ፍለጋ እየተሰደደ ነው ያለው። ይሄ ስሜት እየተሰማችሁ ከሆነ በህይወት ውስጥ እያለፋችሁ ነው ያላችሁት እንጂ ምንም ልዩ ነገር አልመጣባችሁም። ይሄን ካላያችሁማ ምኑን ኖራችሁት ወገኖቼ? ነገ በቀቢጸ ተስፋ የሚያልፉትን ሰዎች ህመም እንድትረዱ እግዚአብሔር ያንን ህመም አስቀድሞ ሊያቀምሳችሁ ይችላል። ምክንያቱም ባላሳለፍ ነው ህይወት እንደ መምከር ጨካኝነት የለም። ከመረጃ ተነስቶ መምከር በጣም ቀላል ነገር ነው። እየተሰማን መምከር ግን ስናልፍበት ብቻ የምናገኘው ነው። የመሰደድ ስሜት ነው። ይሄ ብቻ አይደለም ወገኖች፣ ቀቢጸ ተስፋ የጠላትም ውጊያ ነው። ሁሉም ቀቢጸ ተስፋ የጠላት ውጊያ ላይሆን ይችላል። አንዳንድ ቀቢጸ ተስፋ ግን በቀጥታ የጠላት ውጊያ ነው። ነገሮች እንዳሉን ያሉት ግን እንደሌሉ የሚያሳይ፣ ወዳጆች እንዳሉን ያሉት እንደተበተኑ የሚያሳይ፣ በረከቱን እንዳለ ነው ያለው ነገር ግን እንደወደመ የሚያሳይ፣ ባለን ነገር ላይ ጥቁር መጋረጃ ይዘረጋበታል ጠላት። ስለዚህ እንደሌለን ይሰማናል። ውስጣዊ መራቆት ይሰማናል። ውስጣዊ ብርድ ያንቀጠቅጠናል። እግዚአብሔር ይገስጽ ማለት አለብን። የጠላት ውጊያም ነው። ቀቢጸ ተስፋ ምንድን ነው? በቀቢጸ ተስፋ ውስጥ እያንዳንዱ ቀን ረጅም ነው። ዝቅ ብለን ስናነበው ለንጉሥ ከቀን በላይ ቀን ትጨምራለህ። በቀቢጸ ተስፋ ውስጥ ስላለ እድሜን የሚቆጥረው በዓመት አይደለም። የደላው ነው በዓመት የሚቆጥር እድሜ። ያረፈ ሰው ነው በዓመት እድሜውን የሚቆጥር።
በመከራ ውስጥ የሚያልፍ በቀቢጸ ተስፋ ውስጥ የሚያልፍ ሰው በየቀኑ እድሜውን የሚቆጥረው እያንዳንዱ ቀን ሲነጋ የሚመሽ አይመስለውም፣ ሲመሽ የሚነጋ አይመስለውም። ስለዚህ ለንጉሥ ከቀን በላይ ምን ትጨምራለህ? ቀን ትጨምራለህ። አዎ ሰራዊት ያለው ንጉሥ ነው፣ ግን ሰራዊት ቀቢጸ ተስፋ መመለስ አይችልም። በቀቢጸ ተስፋ ውስጥ በምንሆንበት ጊዜ እያንዳንዱ ቀን ረጅም ነው፣ ረጅም ነው። የደስታ እንደ ደስታ ዘመን አጭር፣ እንደ መከራ ዘመን ረጅም የለም። ስድስተኛ ምሪት ማጣት ነው። ቀቢጸ ተስፋ ምንድን ነው ስንል ምሪት ማጣት ነው። ወዴት እንደምንሄድ አናውቅም። ምን እንደምንናገር አናውቅም። ምን እንደምንወስን አናውቅም። ካርታውን እንደጣለ መንገደኛ፣ ኮምፓሱን ባህር ላይ እንደወረወረ መርከበኛ መሆን ነው። ምሪት ያሳጣል። ለመቆም ሚዛናዊነትን ሊያሳጣ ይችላል። ስለዚህ ምሪት ማጣት ነው። በቀቢጸ ተስፋ ውስጥ ስንሆን ግባችን ሁሉ አልስታይ ይለናል። ይህ ብቻ አይደለም፣ ውስጣዊ ጩኸት ነው። ከምድር ዳርቻ ወደ ማን እጮሃለሁ ነው የሚለው? ወደ አንተ እጮሃለሁ ነው የሚለው። የምናልፍበትን ስሜት ሰዎች እንኳን ላይረዱት ይችላሉ። ይሄ ጩኸት ውስጣዊ ጩኸት ነው። ሰዎች ባለመረዳታቸው ብስጭታችን እየጨመረ ሊመጣ ይችላል። እግዚአብሔር ግን ይረዳናል፣ ደግሞም ይረዳናል። እኔ ልረዳችሁ እችላለሁ፣ ግን ልረዳችሁ አልችልም። እናንተ ልትረዱኝ ትችላል፣ ልትረዱኝ እንዳትችሉ ትችላላችሁ። እግዚአብሔር ግን የሚረዳና የሚረዳ አምላክ ነው። ስለዚህ የተስፋችን መልስ ያለው ማን ጋ ነው? እግዚአብሔር ጋ ነው። እግዚአብሔር ተስፋን ያድሳል ወገኖቼ፣ እግዚአብሔር ተስፋን ያድሳል። ስለዚህ በቀቢጸ ተስፋ ውስጥ በምንሆንበት ጊዜ ምንድን ነው ማድረግ ያለብን? የመጀመሪያው መጸለይ ነው። ጸሎት ህብረት ነው። ጸሎት ህብረት ከሆነ ጉዳይ ስላለ አይደለም የሚጸለየው። እግዚአብሔር የምንፈልገውን ነገር እንዲሰጠን እጅ መጠምዘዣም አይደለም ጸሎት። ጸሎት ከእግዚአብሔር ጋር ህብረት ነው። ሕፃን ልጅ አባቱን በማለዳ የሚያገኘው ወላጁን በማለዳ የሚያገኘው ጥቅም ፈልጎ አይደለም፣ ህብረት ፈልጎ ነው። ከእግዚአብሔር ጋር በጸሎት የምንገናኘው ልመና ስላለ ብቻ አይደለም፣ ህብረት አስፈላጊ ስለሆነ ነው። በቀቢጸ ተስፋ ውስጥ በምንሆንበት ጊዜ መጸለይ ያስፈልጋል። አንዱ የመከራ ተጽዕኖ መጸለይ አለመቻል ነው። አንዱ የቀቢጸ ተስፋ ተጽዕኖ መጸለይ አለመቻል ነው። ግን ያለማቋረጥ ማጉረምረም አለ። ያንን ለእግዚአብሔር መንገር ነው። ምክንያቱም ልቤ ተስፋ ቆርጧል እያለ ለእግዚአብሔር የተናገረን ያለው። ስለዚህ ወገኖች በጸሎት ስሜታችሁን አትደብቁ፣ ለእግዚአብሔር ተራቆቱ። እንደውም እውነትን የምታገኙት ስለ ራሳችሁ ትክክለኛ መረጃ የምታገኙት ስትራቆቱ እንጂ ስትለብሱ አይደለም። ስትራቆቱ እናንተ ማለት ያ ነገር ናቸው። ፍጹም ግልጽ ስትሆኑ እናንተ ማለት ያ ናችሁ። እግዚአብሔር ባይደግፋችሁ ኖሮ እናንተ በቀቢጸ ተስፋ የምትኖሩ ናችሁ። እግዚአብሔር የደስታን እግዚአብሔር የተስፋን መጎናጸፊያ ባይደረብላችሁ ኖሮ። ስለዚህ መጸለይ፣ በእግዚአብሔር ፊት መራቆት፣ ስሜትን ለእግዚአብሔር መግለጥ ያስፈልጋል። ጸሎት ትልቅ መታከሚያ ነው። ሰዎች ስነ ልቡና አማካሪ ዘንድ ሄደው ከሚተነፍሱት በላይ በጸሎት የሚተነፍሱት አምላካዊ ጸጋን ያመጣላቸዋል፣ መንፈሳዊ ብርታትን ያመጣላቸዋል። ስለዚህ በቀቢጸ ተስፋ ውስጥ ስንሆን እንጸልይ፣ ስሜታችንን ለእግዚአብሔር እንንገረው። የፕሮቶኮል ንግግር ከእግዚአብሔር ጋር ማውራት እናቁም። እውነቱን ለእግዚአብሔር እንግለጥ። ደክሞኛል ጌታዬ እንበለው። እግዚአብሔር ድካምን ያግዛል፣ ያግዛል። ወገኖቼ ዛሬ መጸለይን የሚጎዱ ነገሮች ብዙ እናያለን። አትቀበለው እንዲህ በለው ይሆናል።
ወገኖቼ እንዲህ በማለት የሚሆን ምንም ነገር የለም ምንም ነገር የለም እግዚአብሔር ነው ነገርን የሚለውጥ ነገርን የሚለውጠውን አምላክ በጸሎት መማጸን ይገባል በጸሎት መማጸን ይገባል በጸሎት ደጅ መጥናት ይገባል እንጂ የኛ ቃል እንደ አምላክ ቃል ነገሮችን አይሸርም ተራራውን ዝቅ አያደርግም ሸለቆውን አይሞላም በጸሎት ለእግዚአብሔር ማቅረብ ይገባናል ሰዎች አልቀበለው እንዲህ ያውጅበታለሁ ይላሉ ያ ብቻውን ፈቂ አይደለም ወገኖቼ የናንተ ቃል ብቻውን የሚሰራው ነገር የለም ይሄ በእግዚአብሔር ማመን አይደለም በቃላችሁ ማመን ነው ተናግሮ የሚሆነለት እግዚአብሔር ብቻ ነው ስለዚህ ያላችሁን ነገር ለእግዚአብሔር ማቅረብ ይገባል በእነኚ መደለሎች ለጥቂት ቀን ልትቆሙ ትችላላችሁ ከወደቃችሁ በኋላ ግን መነሻው ይረዝማል ስለዚህ መጸለይ ያስፈልጋል ትሁት ሆኖ በእግዚአብሔር ፊት መራቆት ያስፈልጋል ሁለተኛ በጭንቅ ውስጥ መጸለይ ተገቢ ነው መጸለይ አለ እንደገናም በኃይለኛ ጭንቀት ውስጥም ብንሆን ጌታ ሆይ ማለት አለብን እንደ ሰላሙ ቀን የምስጋና ቃል የጸሎት ቃል ላናመርት እንችላለን ከውስጣችን ላናፈልቅ እንችላለን ዝም ብለን ስሙን እንጥራ እግዚአብሔር በእኛና በሚያስጨንቀን መካከል ጣልቃ ይገባል እግዚአብሔር ይመስገን በመድር ላይ የመጨረሻው ብርቱ የደረሰባችሁ ነገር አይደለም የሚደርስላችሁ እግዚአብሔር ነው ችግራችንን ከእግዚአብሔር በላይ ባለ አቅም አናደርገው እግዚአብሔር ሁሉን የሚቆጣጠር ነው ታማኝ ስለሆነን ቅኖች ስለሆነን በጎች ስለሆነን አይደለም ስለ ታማኝነቱ ስለ በጎነቱ ስለ ቸርነቱ ስለዚህ በታላቅ ጭንቅ ውስጥም ብንሆን የሱን ስም እየጠራን መጸለይ ተገቢ ነው ይሄ በቀቢጸ ተስፋ ውስጥ የሚያግዘን ነው ምክንያቱም ወደ አንተ ጮሃለሁ ይላል በምድር ዳርቻ ሆኝ ወደ አንተ ጮሃለሁ ሶስተኛ እግዚአብሔር መጠጊያ መሆኑን ማሰብ እግዚአብሔር ምን መሆኑን ማሰብ መጠጊያ መሆኑን ማሰብ ጽኑ ግንብ በጠላት ፊት ይላል ይሄ ጠላት ምንድነው ቀቢጸ ተስፋ ነው ከጅምሬ የሚያፈናቅለኝ እግዚአብሔር ከሰጠኝ ድርሻ የሚያወጣኝ እግዚአብሔር የሰጠኝን እድሜ እንዳቋርጥ የሚያደርገኝ ይሄ ጠላት ቀቢጸ ተስፋ ነው ከዚህ አሳዳጅ ፊት እግዚአብሔር ይሸሽጋል እግዚአብሔር የማይደፈር ጽኑ ምንድነው ግንብ ነው እግዚአብሔር ይመስገን እንደውም በድንኳን ለዘላለም ኖራለሁ ነው የሚለው የእግዚአብሔር ቤት በድንኳን ነው የሚመሰለው ለምን ይመስላችኋል ወገኖቼ ድንኳን በመሬት ውስጥ አይደለም ያለው ከመሬት በላይ ነው ተመሰረተው የእግዚአብሔርም ቤት በአለም ቢኖርም ከአለም አይደለም ወገኖቼ ድንኳን ደካማ ነገር ነው የሚመስለው ግን ሰዎች ደስታቸውንም ሀዘናቸውንም የሚገልጡበት ነው የእግዚአብሔርን ቤት ደስታችንን ሀዘናችንን የምንገልጥበት ነው ስንታመም የምንፈወሰው ስንደሰት የምንሰረገው በእግዚአብሔር ቤት እኮ ነው ወገኖቼ በእግዚአብሔር ቤት ነው ሲታይ የእግዚአብሔር ቤት ትንሽ ነው የሚመስለው ግን ከትልቁ ቤታችን በላይ ለእኛ መኖር ምስጢሩ የእግዚአብሔር ቤት ነው እማይመች መቀመጫ ያለው በእግዚአብሔር ቤት ያለው መቀመጫ ከቤታችሁ መቀመጫ የተሻለ አይደለም ግልባችሁ የሚያርፍበት ነው በቤታችሁ ያካላችሁ ማሳረፊያ አለ በእግዚአብሔር ቤት ግን የልባችሁ ማረፊያ አለ ድንኳን ነው ግን እኛንም ያኖረን ምስጢር ነው በቀቢጸ ተስፋ ውስጥ አሁንም ተስፋችን እንዲታደስ የሚነካን እግዚአብሔርን እንደሚነካው ማመን አለብን በክንፎችህ ጥላ እጋረዳለሁ ይላል በክንፎቿ ጫጩቶቿን የምትደብቅ የጫጩቶቹ ጠላት የሷ ጠላት መሆኑን የምታምናት የሚሸሽገን እግዚአብሔር ጠላታችን ጠላቱ ነው የሚነካን የሚነካው ነው ስለዚህ ሕያው ከለላ አለን ሕያው መጠጊያ አለን እኛን ተክቶ የሚዋጋ አለን እንደዚህ የሚቆረቆርልን አምላክ እንዳለ ሊሰማን ይገባል ወገኖቼ ይሄ ብቻ አይደለም
ይሄ ቀን እንደሚያልፍም ተስፋ ማድረግ አለብን። ሁሉ ጊዜ መከፋት የለም። ከውሽንፍር በኋላ ከጭጋግ በኋላ ፀሐይ ይወጣል፣ ፀሐይ ይፈነጥቃል። ከክረምት በኋላ በጋ ይመጣል። ከሌሊት በኋላም ቀን ይነጋል። ከዚህ በኋላም አዲስ ነገር ይመጣል። ልብ አድርጉ፣ በዓለም ታሪክ ላይ ከሌሊት ቀጥሎ ሌሊት መጥቶ አያውቅም። ከሌሊት ቀጥሎ ቀን ነው የሚመጣው። አሁን ያላችሁት ቀቢጸ ተስፋ ውስጥ ከሆነ የሚመጣው ብርሃን ነው። ይሄ ትንቢት አይደለም፣ ህጉ ነው፣ ስርዓቱ ነው፣ የተፈጥሮ ድንጋጌ ነው። ለዚህ ነው በዚህ ክፍል ላይ ምን አለ? አቤቱ አንተ ስዕለቴን ሰምተሃልና አለ። ስዕለት ማለት ምን ማለት ነው? ይሄ አልፎ ለምስጋና እመጣለሁ እኮ ነው። ስለዚህ ይሄ ቀን እንደሚያልፍ ማመን አለብን። እኛ ጉልበት ስላለን ችግሩ ራሱ ጨርሶ ስለሚሄድ አይደለም፣ አሳላፊ አምላክ በዙፋኑ ስላለ እግዚአብሔር የተቀመጠው ሁሉን ለማሳለፍ ነው። ዛሬ በሞት የተሸኙ አሉ፣ በልደት ደግሞ የመጡ አሉ። አሳላፊው እግዚአብሔር ነው። በልደትና በሞት አሳላፊ ሆኖ የሚሰራው እሱ ነው። ወገኖቼ ዛሬ ድሃ የሆኑ አሉ፣ ዛሬ በለጸጉ አሉ፣ ዛሬ ታመሙ አሉ፣ ዛሬ ከሐኪም ቤት የወጡ ሰዎች አሉ። ይህን የሚያስተላልፍ እግዚአብሔር ነው። ይሄ ብቻ አይደለም፣ በቀቢጸ ተስፋ ውስጥ አሁንም ማሰብ ያለብን እግዚአብሔር የተባረኩ ዘመናትን እንደሚሰጥ ነው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ ይላል። በመከራ ዘመን በቀን ነው ይኖር የነበረው፣ ይሄ ካለፈ በኋላ ግን ዓመታቱም አለ። ስለዚህ እግዚአብሔር የተባረኩ ዓመታትን እንደሚሰጠን ማመን አለብን። እግዚአብሔር ለእያንዳንዱ ሰው እቅድ አለው። መንግስታት ለህዝባቸውን እቅድ ያላቸው፣ ለእያንዳንዱ ሰው የላቸው። ህዝቡንም የሚያውቁት በሚሊዮን ነው እንጂ በነፍስ ወከፍ አይደለም። 90 ሚሊዮን 100 ሚሊዮን ህዝብ እንደሚመሩ ያውቃሉ፣ እያንዳንዱን ሰው ግን አያውቁትም። እግዚአብሔር ለእያንዳንዳችሁ በየስማችሁ ዓላማ አለው። ስለዚህ የእረፍት ዘመናትን ይሰጣል፣ እግዚአብሔር ይሰጣል። ዛሬን ዛሬ ያልነው የሚታለፉ የማይመስሉ ቀኖችን አልፈን ነው። ስለምንረሳ እኮ ነው ወገኖች። ባንረሳ ኖሮ ትላንት ያለፍነው ለዛሬ ጉልበት ይሆነን ነበር። የእስራኤል ልጆች ትልቁን ቀይ ባህርን አልፈው የፈሩት የኢያሪኮን ግንብ ነው። የሚበልጠውን እንዳሳለፉ ቢረዱ በሚያንሳው አይፈሩም ነበረ። ወገኖቼ ከትላንት የባሱ ቀኖች አይመጡም። ከትላንት የሚብሱ ቀኖች በፍጹም አይመጡም። ትላንት ያለፍነው ለዛሬ ተግዳሮት ጉልበት ሊሆነን ይገባል። ይሄ ብቻ አይደለም፣ በቀቢጸ ተስፋ ውስጥ ስንሆን ከቀቢጸ ተስፋ ፍጹም ለመዳን ሁለት ነገሮችን መጠበቅ ያስፈልጋል፣ ምሕረትና እውነት። ምን ይላል? ይጠብቁትም ዘንድ ምሕረትንና እውነትን አዘጋጅለት ይላል። ማንን? ንጉሱን። ምኑን ይጠብቁለት ዘንድ? ተስፋውን ይጠብቁለት ዘንድ ምን አዘጋጅለት? ምሕረትና እውነት። ምሕረት ምንድን ነው? ምንድን ነው ምሕረት? ምሕረት ይቅርታ ነው። ያዘናችሁበት ሰው በሰውም በእግዚአብሔርም ፊት የታሰረ ነው፣ ህሱር ነው። የሚፈታው ይቅር ስትሉት ነው። ሰዎች አዝነውባችሁ ከሆነም ታስራችኋል፣ ጸሎታችሁ ቅድመ እግዚአብሔር አይደርስም። እኛ እየተሸነጋገል ነው የምንጸልየው አይደል? አይደርስም፣ ድካም ነው ወገኖቼ። የበደልነው ሰው ይቅርታችንን ለመስማት መብት አለው። እግዚአብሔር ወደ እርሱ ስንመጣ ሂድና ይቅርታ ጠይቀው ነው የሚለን። ስለዚህ ምሕረት ማድረግ ይቅርታ ማድረግ መፈታት ነው። በህይወታችን ከቀቢጸ ተስፋ ከምንድንበት ነገር አንዱ ይቅርታ መቀበልና መስጠት ነው። ይሄ ተስፋን ይጠብቅልናል፣ ተስፋን ይጠብቅልናል። ምክንያቱ ስንል አንዱ የቀቢጸ ተስፋችን ችግሩ
ይቅርታን መጠየቅ አለመውደዳችንና ይቅርታን መስጠት ፈቃደኛ አለመሆናችን ነው። ወደ ወህኒ ቤትም ጣለው አይደለም የሚለው ያንን 300 ዲናር የነበረውን ሰው በነፃ ሊለቅ ያልቻለውን ሰው ወደ ወህኒ ጣለው ነው የሚለው። ምንድን ነው ወህኒ? ይቅር የማይል ልብ፣ ይቅርታ የማይጠይቅ ልብ፣ እሱ ምንድን ነው? ወህኒ ቤት ነው። ወህኒ ቤትነቱም ባለቤቱን ራሱን አስሮ ማሰቃየቱ ነው። ስለዚህ ምህረት፣ ይቅርታ መስጠትና ይቅር ማለትና ይቅር ማለትና ይቅርታ መጠየቅ ነው። ሁለቱ ተናባቢ ነገሮች ናቸው። ተናባቢ ነገሮች ናቸው። ምህረት አሁንም ምንድን ነው? ምህረት ምንድን ነው ስንል ለተቸገሩ ቸርነት ማድረግ ነው። የሚምሩ ብፁዓን ናቸው ይማራሉና። ምን ማለት ነው? የሚሰጡ ብፁዓን ናቸው፣ እነሱም በተቸገሩ ቀን ምህረት ያገኛሉና። ቀቢጸ ተስፋን ከሚያመጡ ነገሮች አንዱ ራስ ወዳድነት ነው። ለእኔ ብቻ እያሉ መኖር ነው። ለራስ ብቻ መብላት፣ ለራስ ብቻ መልበስ፣ ለራስ ብቻ መጨነቅ፣ ይሄ መጨረሻው ቀቢጸ ተስፋ ነው ወገኖች። ብዙ ራስ ወዳድ ሚሊዮነሮች በዓለም ላይ መኖርን ጠልተዋል፣ ወደ ቀቢጸ ተስፋ ገብተዋል። ስለዚህ እግዚአብሔር ደስታችሁን ያስቀመጠው የሌሎች ጉድለት ውስጥ መሆኑን መረዳት አለባችሁ ወገኖች፣ መረዳት አለባችሁ። ከምትጠቀሙበት ውጭ ያለው የሌሎች ድርሻ ነው፣ የሌሎች ድርሻ ነው። ስለዚህ የእግዚአብሔርን ድርሻ ለእግዚአብሔር መስጠት አለባችሁ። የድሆችን ድርሻ ለድሆች መስጠት አለባችሁ። ለነገሩ እኛ በዕቁብና በብድር ስለምንኖር የማይመለስ መስጠትን አንወድም፣ አንወድም ወገኖቼ። እከክልል እከክልል ነው ኑሯችን። ኪሎ ላመጣ ኪሎ መመለስ ነው ኑሯችን። የምናለቅሰው እንኳ መጥቶ ላለቀሰልን ነው በለቅሷችን። ሁሉ እንባ ብድር፣ በሀገራችን ሁሉ ነገር ብድር ነው። ለዚህ ነው ደግነት የሚያስደነግጠን፣ ለዚህ ነው ነፃ ፍቅር የሚያስደነግጠን። ሰዎች በነፃ ሲወዱን እንደነግጣለን፣ ሰዎች ደግ ሲሆኑን እንደነግጣለን። እንዴ የሚያስደነግጠው እኮ ክፋት ነው፣ የሚያስደነግጠው ስስት ነው፣ የሚያስደነግጠው ንፍገት ነው። ምህረት ከድሆች ጋራ ያላችሁ ወዳጅነት የመንፈሳዊ ጤንነታችሁ መለኪያ ነው፣ መለኪያ ነው። ፍቅር እንድንሰብከው አይደለም የተጠራ ነው፣ እንድንኖረው ነው። እውነተኛ ፍቅርም ብድር መመለስ ከማይችሉ ጋራ የምናጠፋው ጊዜ፣ የምናጠፋው ፍቅር፣ የምናባክነው ንብረት ነው። ሕይወታችን ከድሆች እየራቀ በመጣ ቁጥር ቀቢጸ ተስፋ ውስጥ ነው የምንገባው። የብድር ኑሮ መደምደሚያው ቀቢጸ ተስፋ ነው። ስለዚህ ለድሆች መስጠት ለእግዚአብሔር ማበደር ነው። ለድሆች መስጠት ለእግዚአብሔር ማበደር ነው። ድሆች ከምድሪቱ አያልቁም መጽሐፉ ነው የሚለው። ለምን? በረከቶቻችን ስለሆኑ፣ እግዚአብሔር እኛን የሚለካባቸው መስፈሪያዎች ስለሆኑ ነው። ከቀይ መስቀል የሚያንስ ክርስትና ይዘን ክርስቲያን ነኝ ማለት ልናፍር ይገባል ወገኖቼ። ከቀይ ጨረቃ ያነሰ አንራራም፣ አናዝንም። ክርስቲያን የሆነው ለሌሎች ለመቆረስ እንጂ ራስ ለመጠበቅ አይደለም። ለኢኮኖሚ አይደለም ክርስቲያን የሆነው፣ ለኢኮኖሚ አይደለም የምንጾመው፣ የምንጾመውን ለድሃ ለመስጠት ነው። የሚቆረስ ክርስትና ያስፈልጋል ወገኖች፣ የሚቆረስ ክርስትና ያስፈልጋል። ምንድን ነው በቃላት መራቀቅ? ክርስትና ምንም የሚስጥር ቁልፍ የለውም። ለምንድን ነው የምንደናገረው? የምናደናገረው ለምንድን ነው ወገኖቼ? ክርስትና የሆነ ውስብስብ ያለ ነገርና የተወሰኑ ሰዎች ያገኙት፣ አንድ ሰው ሚስጥሩን አውቆና ያን ሰው ስንወዳጀው የምናገኘው ነገር አይደለም። ክርስትና ግልጽ ነገር ነው። ብራብ አብልታችሁኛል ወይ ነው ብጠማጠ ምንድን ነው ይሄ አንድምታ የሚያስፈልገው? ምንድን ነው ይሄ ምስጢርነት ወገኖቼ? የክርስቶስ ልብ አለን አይደለም የሚለው። የክርስቶስ ልብ የሚያዝን ነው።
ለሌላው እንጀራ የሚሰጥ አይደለም ህይወቱን የሚሰጥ ነው ህይወቱን የሚሰጥ ነው ስለዚህ ምህረት ለሌሎች ማካፈል ተስፋን የሚቀጥል ነው ይጠብቁት ዘንድ ምህረትና ወለትን አዘጋጀለት የሚለው ይሄንን ነው ግኖች ይቅርታ ማድረግ ይቅርታ መጠየቅ ለድሆች ማካፈል ይሄ ብቻ አይደለም ምህረት አሁንም ነፃ የሆነ ፍቅር ነፃ የሆነ ስጦታም ነው ሰዎችን እንደዚሁ መውደድ እንደዚሁ ማፍቀር እንደዚሁ በጎ ሰው መሆን በመንገድ ላይ ዛሬ ላገኘንም ሰው ከዚህ በኋላ ልናገኘው ለማንችለውም ሰው በጎ መሆን እሱ ምህረት ነው ምህረት እኛ ምን ጀምረውና ምን ጨርሰው አይደለም በየለቱ እግዚአብሔር እኛን የሚያኖርበት ምስጢር ነው ማንጸባረቅ ነው የተጠየቅ ነው ልብ አድርጉ መስታወት ብርሃን ያስተላልፋል እንጂ አያመነጭም አያመነጭም ምንጩ እግዚአብሔር ነው እኛ አስተላላፊዎች ነን የምህረት መገኛው እግዚአብሔር ነው እኛ አስተላላፊዎች ነን ሰዎችን ብትወዱ እንዳትመኩ ምክንያቱም ክርስትና የመጥላት አማራጭ የለውም ብትወዱ የእግዚአብሔር ፍቅር ስለገባችሁ ነው ማስተላለፊያ ናችሁ መስታወት ናችሁ ብትሰጡ አቀባባይ ናችሁ እጅ ናችሁ ሰጪው አንድ አምላክ ነው የበረከት ሁሉ ምንጭ እግዚአብሔር ስለሆነ ይጠብቁት ዘንድ ምህረትና እውነትን እውነት ምንድነው የእግዚአብሔር ቃል እውነት ነው ስለዚህ ተስፋችንን ለመጠበቅ ምን ያስፈልገናል የእግዚአብሔር ቃል ያስፈልገናል ጥርት ያለ የእግዚአብሔር ቃል ዛሬ ሰዎች ጥርት ያለ የእግዚአብሔርን ቃል እየፈለጉ አይደለም ያሉት በእግዚአብሔር ቃል የተቀባባ ጥንቆላን ነው እየፈለጉ ያሉት ንግርትን ነው እየፈለጉ ያሉት ንጹህ የእግዚአብሔር ቃል ከስሜት ተነስቶ የሚነገረን ነገር ለጊዜው ይደለለናል ለዘለቂታው የሚያቆመን ግን የእውነት ቃል ነው ስለዚህ ወገኖቼ ተስፋችንን ለመጠበቅ ምን ያስፈልጋል? የእግዚአብሔር ቃል ያስፈልጋል። ይሄ ብቻ አይደለም ወገኖቼ እውነት ፍርድም ነው። እውነት ፍርድም ነው። ለተጎዱት መፍረድ አለብን። ለተጠቁት መፍረድ አለብን። በእኔ ካልደረሰ ምን አገባኝ? እኔን ካልነኩኝ አይመለከተኝም የሚል አስተሳሰብ ለቀቢጸ ተስፋ ይዳርጋል። የሌሎች ጥቃት ሊሰማን ይገባል። የሌሎች መጎዳት ሊሰማን ይገባል። ለዚህ ነው ከእስረኞች ጋር እንደታሰረ ሆናችሁ እስረኞችን አስቡ ነው የሚለው። ስሜቱም ያስፈልጋል። መሄዱ ብቻ አይደለም። ይከራ ለራብተኞች ስንረዳ ስሜቱ ያስፈልጋል። ምክንያቱም ወገኖች እኛ እንደምንበላ ያወቅን እንኳን መሳችን ይረበናል። እንደምንበላ ያወቅን ገበታ ሙሉ እንደሚጠብቀን ያወቅን እንኳን አቅም ያንሰናል። ምንም የሌላቸውማ የለም ሲባልኩ ይረባል። ወገኖች እየበሉ የሚረባው እንደሌለ ስናቅ ነው። ስለዚህ የሌሎች ስሜት ሊሰማን ይገባል። በዚህ ውስጥ እግዚአብሔር ምን አዘጋጅቷል? ተስፋን አዘጋጅቷል። እግዚአብሔር ይመስገን። አንድ ጊዜ ክፍሉ ላምብሮ አምላክ ሆይ ልመናዬን ስማ ጸሎቴንም አድምጥ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮሃለሁ በድንጋይ ላይ ከፍ ከፍ አደረከኝ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ በድንኳን ለዘላለም ኖራለሁ በክንፎችም ጥላ አጋርዳለሁ አቤቱ አንተ ስዕለቴን ሰምተሃልና ስምህን ለሚፈሩ ርስትን ሰጠሃቸው ለንጉሥ ከቀን በላይ ቀን ትጨምራለህ አመታቱም ከትውልድ ወደ ትውልድ ይሆናሉ በእግዚአብሔር ፊት ለዘላለም ይኖራል ይጠብቁትም ዘንድ ምህረትንና እውነትን አዘጋጅለት እንዲሁ ለስምህ ለዘላለም እዘምራለሁ ስዕለቴን ሁሉ ጊዜ እፈጽም ዘንድ እግዚአብሔር ይመስገን ተስፋዬም ሆነኸኛልና መራኸኝ ተስፋዬም ይሆን ማን ነው እግዚአብሔር ነው እግዚአብሔር ተስፋ ሲሆነን መቆም የለም መራመድ ነው መሄድ ነው መገስገስ ነው ስለዚህ በህይወታችን ልናቆም ያልነው ምን ነገር አለ ከዚህ በኋላ መግፋት አልችልም የምንለው ተስፋ የቆረጥንበት ያለንበት መንገድ ላይ የቆምንበት ጉዳይ ምንድነው እግዚአብሔር ተስፋ ነው
የእግዚአብሔርን ተስፋ በውስጣችን ጠብቀን ለመኖር ደግሞ ምህረትና ምን ያስፈልገናል? እውነት ያስፈልገናል። ምስጋና ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ እናመሰግናለን። አንተ ተስፋችን ትመራናለህ። አንተ ጽኑ መጠጊያችን ትከልለናለህ። አንተ ከረግረጋው ጥተ መቆሚያ ሰጠናለህ። እግዚአብሔር ሆይ እናመሰግናለን። ህይወታችንን ከሚያንከራትት ነገር እግዚአብሔር የዘላለም አምላክ ከመቅበዝበዝ ነገር እርካታ ከሌለበት ካንዱ ወደ አንዱ ከሚያገላብጥ ነገር ሁሉ ወደ ተረጋጋ ህይወት እንድትመልስን ለምናለን። አሜን። እግዚአብሔር ሆይ ልንተወው ያሰብነው ተስፋ ቆርጠን ከዚህ በኋላ ደከመኝ ባልንበት ነገር ላይ ዛሬ ተስፋን ቀጥልልን። አሜን። የተስፋ አምላክ አንተ ነህና ጌታ አንተ ለምታስፈልጋቸው ሁሉ ዛሬ የተስፋን ሰላም የተስፋን ደስታ እንድትሰጥን ለምናለን። አሜን። ስለነገርከን ስላስተማርከን ነገር ሁሉ ምስጋና ለአንተው ይሁን። አሜን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። አሜን። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን።